ከሁለት አመት በፊት ተቋቁሞ በትግራይ ክልል መንቀሳቀስ የጀመረው ሰብዕድሪ ሲቪክ ማህበረሰብ ትግራይ የተሰኘው ነጻ ድርጅት በትግራይ ክብሮች ዲሞክራሲና ሌሎች ጉዳዮች ዙሪያ ትኩረት አድርጎ የሚሰራ ተቋም ነው። በአብዛኛው በወጣቶችና ሙራን የተቋቋመው የሲቪክ ማህበር የኢትዮጵያ መንግስት የምርጫ ጊዜ ማራዘሙ ከገለጸ በኋላ ትግራይ በተናጠል የራሷ ምርጫ እንድታካሂድ ግፊት ያደረገ የነበረ ሲሆን ለምርጫው የሚያግዙ ተግባራትም በመከወን ቆይቷል። ይሁንና የትግራይ ምርጫ ለመታዘብና ለመገምገም ሰብዕድሪ ሲቪክ ማህበረሰብ ትግራይ ለትግራይ ምርጫ ኮሚሽን ያቀረበው ጥያቄ ከዋት በኩል በቀረበ ቅሬታ ሳይፈቀድለት መቅረቱ ተገልጿል። የሰብዕድሪ ሲቪክ ማህበረሰብ ትግራይ ዋና ጸሐፊ አቶ አምደ ማርያም ዮሐንስ የምርጫ ከሄድም ታው የዲሞክራሲያውና ነጻ ግልጽ እንዲሆን የራሳችን አስተዋጽኦ እናደርጋለን ብለን ከወር ከመናምን የሚሆን ወደኋላ ደብዳቤ ያስገብተን ነበር። ያን ያስገባነው ደብዳቤ መልስ እየተጠባበቅን ይያለ ነው ይሄን ነገር የሆነው አቤቱታ ቀርበዋል ኒውትራል አይደለም በሚል አቤቱታ ቀርበዋል ነው የሚባለው። ስለዚህ ስለቀረቡ መቀበል አልቻለም ኮሚሽኑ። ምንድነው የሆነው ግን በዝርዝር አሁን አላወቅነውም። ቢያንስ ክሴታው ምን እንደሆነም ስላልደረሰን ይሄን ልናቀው አልቻለም። ሰብዕድሪ ሲቪክ ማህበረሰብ ትግራይ ከታዛቢነት መታገዱ ተከትሎ ያወጣው መግለጫ እንደሚያመለክተው ታሪካዊ ብሎ በጠቀሰው የዘንድሮ የትግራይ ምርጫ በታዛቢነት ለመሳተፍ 300 ገደማ አባላቱ አዘጋጅቶ የነበረ ሲሆን ይሁንና ከሶስተኛው ገን በቀረበ ቅሬታ ከታዛቢነት እንዲታገድ መደረጉ እንዳሳዘነው ጠቅሷል። ተቋሙ የትግራይ ምርጫ ኮሚሽን በሲቪክ ማህበሩ ላይ ያስተላለፈው ውሳኔ ተገቢነት የሌለው ብሎታል። የሰብዕድሪ ሲቪክ ማህበረሰብ ትግራይ ዋና ጸሐፊ አቶ አምደ ማርያም ዮሐንስ ስለገዳው ተቋማቸው በዝርዝር የቀረበለት ማብራሪያ እንደሌለ ተቀምዋል። ይሄ ምረጻ በጣም እንፈልገው ነበር። ታሪካዊ ምረጻ ነው ለትግራይ። ታሪካዊ ምረጻ ነው ለመጪው ጊዜና ይሄን እንፈልገው ነበር። ያን ሳይሆን ሲቀር በጣም ስሜቴ ጎዳዋል። ብዙ አባሎቻችን ይገርልኝ ነበር የሚጠብቁት። ስለዚህ ያንን ሳይሆን ቀረ ሲባል አልገባንም። እውነቱን ለመናገር በደንብም አልገባንም። ግልጽ አይደለም። ስለዚህ ግልጽ ሆነም እንዲታወቅ ጊዜ ምርጫውን ይለፍና ከዛ በኋላ እንደርስበታለን ብለን የቆምነውም። በዚህ ጉዳይ ዙሪያ የትግራይ ምርጫ ኮሚሽን ማብራሪያ ሰጥቷል። የኮሚሽኑ ስራ አመራር አባል የሆኑት መረሳ ጻሃዬ ሰብዕድሪ ሲቪል ተቋም ከምርጫው ታዛቢነት የታገደው ከአንድ ተወዳዳሪ ፓርቲ በቀረበለት ቅሬታ ምክንያት ነው ብለዋል። ከትግራይ የመጣ የምንከለክልበት ምክንያት የለንም ነው። ዘ ኦንሊ ቲንግ የሰብዕድሪ ጥያቄ ስለቀረበበት፣ ስለዚህ ጥያቄ የቀረበበት ካለ ብለን ነው ያቆየ ነው። ጥፋተኛ ነው ብለን አይደለም የከለከልነው። ቅሬታ ቀርበዋል። ስለዚህ ቅሬታው ስላልተፈታ ኒውትራል አይደለም የሚል ጥያቄ ስለተነሳበት እናቆየዋለን ብለን ያስቀመጥ ነው እንጂ ሰብዕድሪ ወይም ጥፋተኛ ወይም ደግሞ የከሰሰው ህወሓት ጥፋተኛ የሚል ውሳኔ እኛም አልሰጠንም መብታችንም አይደለምና፣ ግን የሚሳተፍ ፍሪ የሆነ ነው ኒውትራል የሆነ የሚል ስለወሰድ ነው። ከዚህ ውጪ የትግራይ ምርጫ ኮሚሽን ለ61 ሲቪልና ሲቪክ ተቋማት የትግራይ ምርጫ እንዲታዘቡ ፍቃድ መስጠቱ አስታውቋል። ለዲ ደብልዩ ዘገባ ሚሉን ኃይለስላሴ መቀለ።